ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ በየሳምንቱ በዚህ ሰዓት እየተዘጋጀ ወደ እናንተ የሚቀርበው ሰፊው መህዳር አሁን ጀመረ በዛሬው የሰፊው መህዳር መሰናዷችን ደግሞ እንደዋነኛ የመወያያ ራስ ጉዳይ ይዤ ቀረብኩት የህብረት ስራ ማህበራት የህብረተሰቡ ኑሮ ከመለወጥና የሥራ ዕድል ከመፍጠር አንፃር ምን አይነት ሚና አላቸው በሚል ራስ ጉዳይ የምንወያይ ነው የሚሆነው ከዚህ ራስ ጉዳይ ጋር ደግሞ በተገናኘ የሚመለከታቸውን ሰዎች ጋብዣለሁ እንግዶቼን ላስተዋውቃችሁና ቀጥታ ወደ ውይይቱ የምን ሄድ ነው የሚሆነው ከኔ በስተጎን በኩል የምትመለከቷቸው አቶ ኡስማን ሱሩር ይባላሉ የፌደራል ህብረት ስራ ኤጀንሲ ዋና ዳይሬክተር ናቸው እንዲሁም ደግሞ በመሐከል ላይ የምትመለከቷቸው ዶክተር ገለታ መረራ ይባላሉ በሲቪል ሰርቪስ የዩኒቨርሲቲ የቢዝነስና ሊደርሺፕ መምህር ናቸው እንዲሁም ደግሞ ከኔ ፊት ለፊት የምትመለከቷቸው አቶ ዘሪውን ሸለመ ይባላሉ ያዋጭ የህብረት ስራ ማህበር መስራችና ዋና ስራ አስኪያጅ ናቸው እንግዶቼ እዚህ ድረስ ለቃለ መጠይቅ ፈቃደኛ ሆናችሁ ስለመጣችሁ ከልብ አመሰግናለሁ እሺ አመሰግናለሁ እንግዲህ እስቲ እንደመጀመሪያ የመወያያ ጥያቄ ደግሞ ለአቶ ኡስማን ነው ይሄን ጥያቄ የማነሳው ቀደም መግቢያ ላይ ለመግለጽ እንደሞከርኩት እንግዲህ በአጼ ኃይለ ሥላሴ ዘመነ መንግስት የዚህ የህብረት ስራ እንቅስቃሴ እንደጀመረ ቢነገርም ከሳቸው ዘመነ መንግስት ጀምሮ አሁን እስካለንበት ድረስ የህብረት ስራ ማህበራት እንቅስቃሴ የመንግስቱን ሪዮታ ዓለም የሚያንጸባርቁ ናቸው የሚል ነገር ይነሳል ይሄ ደግሞ እንደ አንድ ችግር ሲነሳ ቆይቷል ይሄ ምን ያህል ትክክል ነው የሚለው ነገር እግረ መንገድ ፈታ እንዲያደርጉልኝ ነው በዛ ላይ ደግሞ እንግዲህ በመጨመር የህብረት ስራ ማህበር ማለት ራሱ ምንድነው ከምንድነው የሚነሳው የሚለውንም እስቲ እግረ መንገድ አንድ ላይ እንየው በ1953 አካባቢ ነው እንግዲህ እንዳልከው በአጼ ኃይለ ሥላሴ ዘመነ መንግስት ህብረት ስራ ማህበር መጀመሪያ ህብረት ስራ ማህበር መግባት ይቻለው የገባበት ሁኔታ ለምንድነው ነበር ሲባል የተደራጁን ፍላጎት ለማሟላት ነው ተደራጁ ማን ነበር ከተባለ በዛ ሰዓት ፊውዳሎቹ የመሬት ባለቤት የነበሩት ከበርቴዎቹ በተደራጀ መንገድ የግብርና ግባቶችን ማግኘት እንዲችሉና የግብርና ምርታቸውን በአገር ውስጥም በሌላም አገርም ገበያ ወስደው መሸጥ እንዲችሉ የነሱን ፍላጎት ለማሳካት ነው ህብረት ስራ ማህበራት ተደራጅቶ የነበረው በዛ ሰዓት ያው መስራት ያለባቸውን ስራ ሰርተው አልፈዋል ቀጥሎ ባለው የደርግ ዘመነ መንግስትም ስንወስድ በገጠርም በከተማም ያለው ሁሉ ህብረተሰብ በግዴታ እንዲደራጅ እንግዲህ ህብረት ስራ በመጀመሪያ ደረጃ በፍላጎት የምትደራጀው ችግር የሚወልደው ነው ከመነሻው የወለደው ችግር ነው በየሃለው የህብረተሰብ ችግር መፍቻ መሳሪያ ነው ህብረት ስራ የህብረተሰብ ደግሞ ችግር መፍቻ መሳሪያ ከሆነ ህብረተሰቡ ራሱ ነው ይሄ ችግር አለብኝ ይሄን ችግር በተናጠል ፈታው ስላልቻልኩ በአካባቢ ካሉ መሰል ተመሳሳይ ችግር ካላቸው ህብረተሰቡ ክፍሎች ተደራጅቼ አንዱ ጋር ያለ ሌላኛው ጋር ያለ ሀብት አለ ወቀጥም ክህሎትም ገንዘብም አንዱ ጋር ይጎደለ ሌላኛው ጋር ያለ ስላል አንድ ቦታ አምጥተን ምንፈታው ብሎ መስራት ያለበት ግን በደርግ ዘመነ መንግስት ሁሉም ህብረት ስራ እንዲደራጅ በገጠርም በከተማም የሆነበት ሁኔታን የተፈጠረው ዞሮ ዞሮ ግን አሁን ባለንበት ተጨባጭ ሁኔታ ደግሞ መንግስታችን ለበጠቃላይ የኢኮኖሚያችን መሰረት የሆነውን ግብርናን ለማሳደግ በተበታተሰ ማሳ ያለ አርሶ አደር በተበታተሰ ማሳ ላይ ያለው አርሶ አደር ግባት ወይም ለግብርና ማሳደግ ምርት ማሳደጋ ቴክኖሎጂዎችን ግባቶችን አሰራሮችን በቀለጠፈ መንገድ በህድራጅ መንገድ ወጪ ቆጣቢ በሆነና በጥራት ለማቅረብ በተናጠል አይቻልም ስለዚህ በህብረት ስራ መደራጀት አስፈላጊ ነው የሚል በፖሊሲ ደረጃም በደንብ ተተንትኖ የተቀመጠበትና ይሄንንም ለማሳካት የሚያስችል ተቋማዊ አደረጃጀት ከፌደራል ጀምሮ እስከ ቀበሌ ድረስ የተደራጀበት በዚህ መነሻ እንግዲህ ህብረት ስራ ማህበራት በሁሉም በገጠርም በከተማም በየተለያዩ ስራ ዘርፎች በተለያዩ ስራ መስኮች ተደራጅተው ለመላው አግሪቶ ላሉ ህብረተሰብ ክፍሎች ማለት ይቻላል አገልግሎት መስጠት የሚችሉበት ሁኔታ ተፈጥሮ ነው ያለው አመሰግናለሁ አቶ ኡስማን እሺ አቶ ዘሪውን እርሶ ጋር ለምጣና አንድ ነገር ላንሳ ይሄ የህብረት ስራ ማህበር የሚባለው በተጨባጭ የህብረተሰቡን ህይወት ከመለወጥ አንፃር ምን ሰርቷል ይሄን እንደ ሀገር ያስተዋሉት ነገር ካለ በተጨባጭ ደግሞ በእናንተ ተቋም ላይ የመጣ ለውጥ ካለ እስቲ ያው ቀደም ክብራት ኡስማን እንዳቀረበው አንድ ህብረት ስራ ማህበር በአጠቃላይ የሚመሰረተው አንድ ችግር ሲኖር አንድ አይነት አላማ ያላቸው ሰዎች ያንን የጋራ ችግራቸውን በጋራ ለመፍታት የሚያቋቁሙት ነው። ስለዚህ በአገራችን ህብረት ስራ የተጀመረው ያው ቀድም እንደተገለጸው ሰፊ ተጀምሮ ከዛም አሁን ላይ በተግባር እየተሰራ ያለው ከፍተኛ ስራ እንደ ሀገር ለምሳሌ
በግብርና ውስጥ ትልቁን ይሄ ማዳበሪያ የሚያከፋፍሉት ደግሞ 98% ነው ያህል ማለት ህብረት ስራ ማህበራት ናቸው ለገበሬው ማለት ነው ቀጥታ። እንደገና ምርቶቻቸውን ደግሞ በህብረት ስራ ማህበራት አማካይነት ደግሞ እንደገና ወደ ገበያ በተለይ ይሄ ዋጋ በሚቀንስበት ጊዜ ምርጥ ዘር በማይኖርበት ጊዜ ለአባላቶቻቸው ይሄንን እየገዙ የሚያቀርቡት ህብረት ስራ ማህበራት ናቸው። ሌላው በተለይ እኔ አሁን ወደ መሰራበት ላይ ደግሞ የፋይናንሻል ሴክተሩ ላይ እንምጣ። እንግዲህ እኛ ሀገር ትልቁ ችግር የፋይናንስ ሴክተሩ አበዳሪ ተቋሞች በቂ አለመኖራቸው ነው። ያሉት ወይም ብድር የሚሰጡት ያሉት የፋይናንስ ተቋሞች ለማን ነው ብድር የሚሰጡት? በአብዛኛው ህብረተሰብ ከየት ነው ብድር የሚያገኘው? የብድርስ የማግኘት እንትኑ አክሰስ አለ ወይ ብለን ስናይ የለም። ስለዚህ ይሄንን እንደ ችግር መፍቻ ታይተው የተቋቋመ ያሉት ለምሳሌ በየመስሪያ ቤቱ ያሉት ክሬዲት አሶሲኤሽን ብለው የሚጠሯቸው የህብረት ስራ ማህበራት ናቸው፣ ግን በእንግሊዘኛው ክሬዲት ዩኒየን ክሬዲት አሶሲኤሽን እያሉ ይጠሯቸዋል። በአብዛኛውን ወደ ኋላ ሄደን ታሪክ ብናይ ቤት የሰሩ ሰዎች ከክሬዲት አሶሲኤሽን ተበድረው የሰሩ ናቸው። አዲስ አበባ ላይ በነሌትም ቦታ ድሮ ቀደምት ባለው በፊት የኮንስትራክሽንና ቢዝነስ ባንክ መነሻውም የነበረው ኮኦፕሬቲቭስ ናቸው። ስለዚህ አሁን ላይ ይሄንን እኔ መመራውና አዋጭ ገንዘብ ቁጠባና ብድር ህብረት ስራ ማህበር እንድንመሰረትም ያደረገ እኔ በመሰራበት ተቋም ውስጥ የገንዘብ ተቋም አልነበረ። ብድር سنፈልግ ብድር ምናገኝበት ፋይናንስ ምንጭ አልነበረ። ስለዚህ ምን እናድርግ? ህብረት ስራ ማህበር መመስረት ነበረብን። سنመሰርተው ደግሞ በአንድ መስሪያ ቤት ውስጥ ብናደርገው ቁጥራችን ትንሽ ስለሆነ ውጤታማ አንሆነም። ስለዚህ ማህበረሰብ አቀፍ እናድርገው። እንደኛ አይነት ችግር ያለባቸው ሰዎች በየትኛው በአዲስ አበባ ክልል ውስጥ ያሉ አባል እንዲሆኑ አርገን አዋጭ የሚል ስም አወጣነት። ያዋጣል ለማለት ነው። ይሄም ያዋጣ ነገር ነው ተብሎ ነው ከዛ የወጣው። ስለዚህ እሱ መሰረተ። እንግዲህ ይሄንን በመመስረታችን ምንድነው ያገኘነው? ነው የመጀመሪያው ለአባላቱ አነስተኛ የፋይናንስ አቅርቦት መስጠት ቻለ። ለምሳሌ በቀላሉ ሰዎች መታከም ሲፈልጉ፣ መማር ሲፈልጉ፣ የቤት ዕቃ ማሟላት ሲፈልጉ እንደዚህ አይነት ወይ ቁም መሰብሰብ ነው እቁብ ሰብስበን እቃውን እስከሚደርሰን ድረስ የእቃው ዋጋ ይጨምራል፣ ለህክምና አይደርስም። እንዲህ አይነት የገንዘብ ቁጠባና ብድር ህብረት ስራ ማህበራት ግን ባስ አቀደ መቆጠብ ትችላለህ፣ ባቀር ከሳርት መበደር ትችላለህ። ስለዚህ ይሄንን በመመስረታችን እኛ አሁን ያው እንግዲህ እንደ አዋጭ ለመናገር ያህል አሁን ወደ 20 ሺህ አባል አለ። እስከ 1 ሚሊዮን ብር እናበድራለን። በህብረት ስራ ማህበር ውስጥ ብቻ ወደ 76 ሰራተኛ ቀጥር ሰራተኛ አለ። ስለዚህ ስራ አይደለም ራሱ ማህበሩ ቀጥሮ የሚያሰራዋል። ከዚህም አልፎ ደግሞ በወር በአማካኝ 27 ሚሊዮን ብር ብድር እንሰጣለን። ይሄን ብድር የሚወስዱት ሰዎች እነማን ናቸው? የት ነው ብድሩን የሚወስዱት? ስራ አይደለም ለመፍጠር ነው፣ ለራሳቸው ብቻ ሳይሆን ለአካባቢያቸው። ስለዚህ በዚህ ምክንያት ይሄ ተገደው ሳይሆን እንግዲህ ቀደም ህብረት ስራ ማህበራት አንደኛው የማያርጉበት ወይም የሚከስሙበት ምክንያት በግድ ከሆነ ሊቀጥሉ አይችሉም። ይሄ ማህበር ግን በራስ በአባላት በፍላጎት ላይ ተመስርቶ የተመሰረተ ስለሆነ በየጊዜው በየአመቱ ገና አሁን 12 አመታችን ነው ቁጥሩ እየጨመረ መጥቶ አሁን 20 ሺህ የደረሰው በ41 አባላት የተመሰረተ ህብረት ስራ ማህበር ነው። ስለዚህ እንደ ሀገርም በተለይ እንደ አዲስ አበባ ከተማ ደግሞ ትልቅ ይሄን የፋይናንሱን አቅርቦት እየሰራ ይገኛል ማለት ነው። እሺ፣ እጅግ በጣም አመሰግናለሁ። እሺ ዶክተር ገለታ አንድ ነገር እናንሳ። አሁን የህብረት ስራ ማህበራት የህብረተሰቡን ኑሮ ከመለወጥ አንፃር በጎ እንቅስቃሴ ያደረጉ አሉ የሚል ነገር አሁን ሰምተናልና አንድ ሰው ከዚህ ከህብረት ስራ ማህበራት በተለያየ መንገድ ብድርንም ሲያገኝ ወጥቶ ኢንቨስትመንት ላይ ነው የሚያወሩ ስራ ይፈጥራል ለሌሎቹ። አሁን ለምሳሌ ያዋጭን ምሳሌ ብንወስድ በስሩ ከ70 በላይ ሰራተኞችን ያስተዳደረ ይገኛል፣ ስራ ፈጥሯል በሌላ መንገድ የሚል ነገር አለ። እሺ እንደ ሀገር ሰፋር ገን እንመልከትና ከርሶ ጋር የአሁን ያለፉትን ይሄ 4-5 አመት እንኳን ወደ ኋላ ሄደን ብንመለከት
ከለውጡ በፊት ነበር በሚባለው ላይ ብዙ ትኩረት ተሰጥቶ የነበረው ወጣቱ ነው እንቅስቃሴ ውስጥ የነበረውና በርካታ ወጣት ደግሞ ስራ አጥ ነው የሚል ነገር አለ በመረጃ ተደግፎ የሚነሳ። እነዚህ ስራ አጥ ወጣት አጠቃላይ ህብረተሰቡ ደግሞ ስራ መፍጠር አለበት ተብሎ ሲባል በምን መነሻ ነው ስራ የሚፈጠረው? ስራ መፍጠር ማለት ምንድነው? እስቲ ከዚህ እንጀምርና በእኛ ሀገር ደረጃ ብቻም ሳይሆን በሌላ ሀገር ተሞክሮ ብዙ ጊዜ የወጣቶችን ስራ አጥነት በቶፕ ደረጃ ወስዶ የምርጫ ቅስቀሳ ፖይንትም ነው ሆኖ የሚሰራው ሌላ ሀገር። እኛ ሀገርም የስራት ለፖለቲካል ኮንሰምፕሽን ይውላል። ይሁን አሁን ያለውን ሁኔታ ለመቅረፍ ስራ አጥነትን እንዴት ነው የምንቀንሰው የሚለው ሐሳብ ከምናነሳው በፊት ጉዳዩ አሳሳቢ ከፖለቲካ ማልፎ የሀገሪቷን ህልውና የማስቀጠል ወይም እንዳይቀጥል የማድረግ አዝማሚያ ወይም ወሳኝ የሆነ ጉዳይ ነው። ስራ አጥነትን አሁን ባለው ደረጃ ሳስተካክሉ መቀጠል የፖለቲካ ጉዳይ ሆኖ ብቻ አይቀርም፣ የሀገር የመቀጠልና ያለመቀጠልም ነው። ስለዚህ አሁን ምንድነው እኔ ማስበው አሁን ያለውን ስታተስ ምንድነው ያመጣው ከዛ ወጣቱስ ምን ማድረግ አለበት የሚለውንና ተቋማት ምን ማድረግ አለባቸው የሚለውን ማንሳት እንችላለን። ዋላ ይሄ የዚህ ችግር ምንጭ ነው ሊሆን ይችላል ብዬ ማሰብ ብቻ ሳይሆን ብዙ ጥናቶችም የሚያሳዩት እኔ ያየዋቸው አንድ way of government treatment ወይም መንግስታት እንዴት ይሄን ጉዳይ ትሪት ያደርጋሉ ነው። አጀንዳውንስ እንዴት ፕራዮሪታይዝ ያደርጋሉ ወይም ምን ቦታ ነው የሚሰጡት ና እንዴት ስትሪት ያደርጋሉ ነው። ይሄን እንደ አገር የመቀጠልና ያለመቀጠል ጉዳይ ነው ብሎ ይዞ ከተሰራበት በጣም ጥሩ ቦታ አስይዟል ማለት ነው። ይሄን ሳደርጉ ተቀርቶ ለምርጫ ቅስቀሳ ነው የሚጠቀሙት ሌላ ሀገርም እንደዛ ያደርጉና ከዛ አድሮ ኮምፕሌን የምነሳው የተባለውን ያክል አልተደረገም የሚል ሐሳብ ነው የሚመጣው። የትም ሀገር ግን መንግስት እንዴት ትሪት ያደርጋል የሚለው በጣም ወሳኙ ሶርስ ነው ማለት ነው ለችግሩ። ሁለተኛ ተቋማት ነው። ይሄን አለበት ለማድረግ ወይም ይሄን ለማስተካከል ያሉን ተቋማት ወሳኝ ናቸው። ያሉት ተቋማት የተደራጁና ስትራክቸራቸው ስራጡ በሚገኝበት ደረጃ እስከዛ ድረስ ወደታች ወርዶ መኖሩና በተፈለገው ደረጃ ስራን ለማስገኘት የተቋቋመ ተቋምና በትክክል የተባለውን ነገር ማድረግ መቻላቸው ላይ ነው ማለት ነው። ይሄ ስትሮንግ ስትራክቸር እና ኢንስቲትዩሽን መፍጠር ጋር ይያያዛል ማለት ነው። ይሄ ከሌለ ችግሩ ይመጣል ማለት ነው። ስለዚህ አሁን በእኛ አንጻር ስናይ ጠንካራና ስትራክቸራቸው እስከታች ወርዶ በደንብ የሚሰራ ተቋም ያስፈልገናል ማለት ነው። አሁን እንደ ስራ ማህበሩም ሊሆን ይችላል ሌላም ኦፕሽኖች ማንሳት እንችላለን። ዋላ ላይ ቀጥሎ ስራ አጣ የተባለው ሶሳይቲ ጋር ያለው አቲቲዩድ ነው። ይሄን አሁን ያልነውን ውስብስብና የሀገርን ህልውና የመፈተንና የማስቀጠልና ያለማስቀጠል ጉዳይን የሚወስን አይነት ደረጃ ነው ወይም ኢሹን ያመጣው አንዱ ሌላ ፓርት ስራ ፈጠራ ላይ ወይም ስራን እንዴት ይገኛል የሚል አስተሳሰብ ላይ ስራ የሚፈልገው አካል የሚይዘው አቲቲዩድ ወይም ቢሄቨር ወይም ያለው ባህሪ ነው የሚወስነው ማለት ነው። ይሄ ባህሪ በብዙ መልኩ ሊገነባ ይችላል። ከቤተሰብ፣ ከእምነት ተቋማት፣ ከትምህርት ቤት፣ ከታች ጀምሮ ከትምህርት ቤታችን ወይም ከትምህርት ካርኩለማችን ጀምሮ ከታች እስከ ላይ በሚመጣ በሚቀረጸው ትምህርትና ስልጠና የሚገነባ የሚሆን ነው። ከዛ ጋርም ተያይዞ በዛ መልኩ እየተገነባ ነው። እሱን አሁንም ቻሌንጆች ውስጥ ማየት እንችላለን መጨረሻ ላይ። ስለዚህ እነኚህ ጉዳዮች ትላልቅ ጉዳዮች ስራ አጥነት አሁን ያለውን ደረጃ አሳሳቢ ደረጃ ላይ እንዲሆን አድርጎታል የሚል ሂሳብ ያለኝ። ምን አይነት ባህሪ፣ ምን አይነት ካራክተር፣ ምን አይነት ቢሄቨር ነው ስራ ፈጣሪ ለመሆን የሚያስብለው የሚለውንም ኋላ ለስራ ለሚፈልጉ አካል መለገስ ይችላልው የሚል ሐሳብ አለ። ተመልካቾቻችን ውይይታችን እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን።
እሺ አመሰግናለሁ አቶ ኡስማን እሺ ቀደም ያነሳዎቹ በርካታ ሐሳቦች አሉ ከዛ ላስከትሎትና በተለይ ይሄ የህብረት ስራ ማህበራት እንግዲህ ከ80 በላይ የሚሆነው ከ80 ከመቶ በላይ የሚሆነው የማህበረሰባችን ክፍል በግብርና የሚተዳደር ነው ወይንም ገጠር የሚኖር ነው ይታወቃልና ይሄ ከግብርና ጋራ የተገናኘ በርካታ የህብረት ስራ ማህበራት እንዳሉ ይታወቃል ግን ገበሬው በብዙ ጊዜ ይጠቃ ነበር የሚል ነገር ደሞ አለ ከምን አንፃር ነው ይሄ ደላሎች ማህል እየገቡ ገበሬው ያመረተው ምርት ተገቢውን ዋጋ ሳያገኝ እንዲሸጥና ጁላይ ባዶ እንዲሆን የሚያደርግ ነው ህብረት ስራ ማህበራቶች ይሄን የገበያ ሰንሰለት ከመፍጠር አንፃር ምን አይነት ሚና ነበራቸው ወል እንግዲህ ቀደም እንዳነሳሁት የህብረት ስራ ማህበራቱ ዋንኛው ተልኮ በጣም ግልጽ ነው ከደረጃጁበት ባቸው የስራ መስኮች አንፃር ማለት የግብርና ህብረት ስራ ማህበራትን ወስደን ስናይ በገጠር በዋናነት የኢኮኖሚያችን የአገሪቷም የኢኮኖሚ መሰረት የሆነውን ግብርናን የእድገት ቀጣይነቱን ማስቀጠል ነው። ይሄ ሲባል የግብርና ቴክኖሎጂን ለአምራቹ አርሶ አደር ከፊል አርብቶ አደርና አርብቶ አደር በፈለገው ቦታ ጊዜ እና በተመጣጣኝ ዋጋና በጥራት ማለት ጥራት ስንል ያው ተቋሞቹ ያርሶ አደሩ የባለቤቱ የራሳቸው የራሱ ናቸው። ስለዚህ ለሱ በፈለገው ቦታና ጊዜ ጥራት እና ዋጋ ማቅረብ ነው። ይሄ ማለት የግብርና ምርት እድገት እንዲመጣ ያረጋል ማለት ነው። ቴክኖሎጂ አቅርቦቱና አጠቃቀሙ ግብርናው እንዲያድግ ምርቱ እንዲያድግ ያረጋል። የምርቱ የእድገት ቀጣይነትና የዚህ አርሶና አርብቶ አደር የቴክኖሎጂ አጠቃቀም አፕታይት ወይም ፍላጎቱ እያደገ ሊሄድ የሚችለው ላመረተው ምርት ፍትሃዊ የሆነ የገበያ ዋጋ ማግኘት ሲችል ነው። በዛ ላይ ደግሞ ፍትሃዊ የሆነ የገበያ ዋጋ ሊያገኝ ከሆነ በገበያው ላይ የመወሰን አቅም ሊኖረው ይገባል። የመደራደር አቅሙ ከፍ ሊል ይገባል። የመደራደር አቅሙ ከፍ ሊያደርጉ የሚችሉ ደግሞ እነኚህ ህብረት ስራ ማህበራት ናቸው። እና ህብረት ስራ ማህበራቱ የመደራደር አቅሙን ከፍ አድርገው ገበያው ውስጥ የገበያው የሚከፍለውን ፍትሃዊ የሆነ የገበያ ዋጋ እንዲያገኝ አደረጉት ማለት የአርሶ አደሩ የቴክኖሎጂ አጠቃቀም ፍላጎት ከጊዜ ወደ ጊዜ እየጨመረ ነው የሚሄደው። ወደ ኋላ አይመለስም። ምክንያቱም ገበያው ስለሚከፍለው ለአመረተው ምርት ገበያ ላይ ሲወጣ ማለት በገበያ ያለ የተንዛዛው የሴት ሰንሰለት ያልሆነ ዋጋ እንዳይከፍለው ማድረግ ከቻሉ የቴክኖሎጂ አጠቃቀም ፍላጎቱ እያደገ ይላል። በዚህ ረገድ ያው የህብረት ስራ ማህበራቱ ሚና ከጊዜ ወደ ጊዜ እያደገ ነው የመጣው። አንደኛ የግብርናን ምርት አደራጅተው ከአባላቶች ሰብስበው በአካባቢ ገበያ ስንል ማህበራቱ ባሉበት ኤሪያ ላይ ለምሳሌ ባሉበት ወረዳ ዞን ውስጥ ያው የግብርና ምርት የሚፈልጉ አካላት አሉ። አደራጅተው ለዛ አካባቢ ያቀርባሉ። ሁለተኛው ለሀገር ውስጥ ገበያ በሀገሪቷ ውስጥ ያሉ የትኞቹም ገበያዎች ማለት ለሸማች ማህበራት ሊሆን ይችላል፣ ምርት ለሚያቀነባብሩ ኢንዱስትሪዎች ሊሆን ይችላል፣ የዩኒቨርሲቲዎች ሊሆን ይችላሉ፣ ሌሎች ተቋማት ሊሆን ይችላሉ። ለነኚህም የግብርና ምርቶችን በማቅረብ የአርሶ አደሩን የመደራደር አቅም ከፍ እያደረጉ ያሉበት ሁኔታ አለ። ሁለተኛው ደግሞ ለኤክስፖርት ነው። የግብርና ምርቶችን አርሶ አደሩ የሚያመርተው ምርት በቀጥታ ኤክስፖርት አድርገው ከኤክስፖርት ካደረጉት ላይ በውጭ የሸጡትን ምርት አምተው የትርፍ ክፍል ለአባሉ ራሱ የሚሄድበት ሁለተኛ ክፍያ የሚያገኝበት ኢኒሻሊ ሲጀመር በመጀመሪያ የተሻለ ዋጋ ይከፍሉታል። ሁለተኛ ደግሞ ያ ምርት ከተሸጠ በኋላ ሁለተኛ ክፍያ ያገኛል አርሶ አደሩ። እና በዚህ ረገድ አሁን ከጊዜ ወደ ጊዜ ማለት የህብረት ስራ ማህበራቱ ሚና ከፍ እያለ የመጣበት ለምሳሌ በአገር ውስጥ ገበያ ማለት ከዚህ ቀደም ከነበራቸው ሚና አሁን ያላቸው አስተዋጽኦ በምርት አይነትም ብዛትም እያደገ መጣበት ሁኔታ አለ። ሁለተኛው ደግሞ በኤክስፖርትም ኤክስፖርት እየገቡ ያሉ የግብርና ምርቶች በህብረት ስራ ማህበራቱ ከጊዜ ወደ ጊዜ በአይነትም በብዛትም እያደጉ ነው ያሉት። ኢቭን የህብረት ስራ ማህበራቱም ቁጥር ከጊዜ ወደ ጊዜ እያደገ ነው እየመጣ ያለው። ኦኬ፣ ተግዳሮቶቹን ያው ቀጣይ ማነሳው ነገር እሱም ስለሆነ የተወሰኑን ኢንኩትና እንለፍ። ማለት አሁን እኔ አንዳንድ ያየዋቸው ነገሮች አሉ፣ በርካታ ተግዳሮቶች አለው ዘርፉ የሚል ነገር አለ። ከግንዛቤ ጥረት ጀምሮ ብናነሳቸው፣ እኔ ግን እርሶ በዋናነት እንዲያነሱልኝ የምፈልገው በቂ ድጋፍ ከመንግስት አለማግኘት የሚል አንድ ነገር አይቻለሁ። ምንድን ነበር ከመንግስት የሚጠበቅ
የሚጠበቅ ድጋፍ ለዚህ ለህብረት ስራ ማህበሩ ለምንድን ነው በቂ ድጋፍ ማግኘት ያልተቻለበት ምክንያት? ወል እኔ አሁን ህብረት ስራ ማህበራቱ በአጠቃላይ የሀገር ማህበራዊ ኢኮኖሚ ለማት ግንባታ ላይ አስተዋጽኦቸው ከጊዜ ወደ ጊዜ እያደገ መጥቷል። ይሄን ደግሞ በመንግስት ተነደፉ ፖሊሲዎቻችንን ወስደን በዝርዝር ስናያቸው ማለት ራሱን የቻለ የህብረት ስራ የሚመለከት ለብቻው የተነጠለ ፖሊሲ ባይኖርም የግብርናና ንግድ ልማት ፖሊሲያችን ብናየው፣ የኢንዱስትሪ ልማት ፖሊሲያችን ብናየው፣ የከተማ ልማት ስትራቴጂን ብናየው፣ የውጭ ግንኙነትና ደህንነት ፖሊሲያችን ብናየው ስለ ህብረት ስራ ማህበራት በግልጽ ተተንትኖ ተቀምጧል። ህብረት ስራ ማህበራት ለዚች ሀገር ማህበራዊ ኢኮኖሚያዊ ልማት ግንባታ አጠቃላይ የማህበረሰብ ግንባታ ዘላቂ ልማት ከማምጣት ዘላቂ ሰላምን ከማስፈን ፍትሃዊ የሆነ የሀብት ክፍፍል እንዲኖር ከማድረግ የህብረት ስራ ማህበራቱ ሚናና ተልእኮ ምን እንደሆነ በግልጽ ተቀምጧል። ነገር ግን ይሄን ሚናና ተልእኮ አውቆ በግልጽ አውቆ ባወቀው ልክ ደግሞ በመተግበር ቁልፍ ችግር አለ። ያ ችግር ያመለካከት ችግር ነው። አንዱ ቁልፍ ማነቆ እኔ ያመለካከት ማነቆ ህብረት ስራ ማህበራት ወሳኝ ናቸው ቁልፍ ናቸው ብሎ ከላይ እስከታች ያለው አመራር የህብረት ስራ ማህበራት ጉዳይ አጠቃላይ የማህበረሰብ የዘላቂ ልማት ጉዳይ ነው፣ የሰላም ጉዳይ ነው፣ የፍትሃዊ የሀብት ክፍፍል ጉዳይ ነው ብሎ አልተያዘም። በኔ እይታ ያ ባለመያዙ የሚፈጠሩ ችግሮች አሉ። እሱም የሚወልዳቸው የአመለካከት ችግሩ የአሳሰብ ችግሩ የሚወልዳቸው ችግሮች አሉ። ይህንን የሚወልደው ችግር በአቅርቦት ረገድ ችግሮች አሉ፣ በአደረጃጀት ረገድ ችግሮች አሉ። በአቅርቦት ወስደን ስናይ ለምሳሌ በመንግስት የተፈቀዱ በአዋጅ የተፈቀዱ ጉዳዮችን ከማቅረብ ጋር ተይዞ ለምሳሌ የመሬት አቅርቦት ወስደን ብናይ አንዳንዱ ህብረት ስራ ማህበር 20,000 አባላት አሉት። ለ20,000 አባል በአዋጁ የተፈቀደውን ነገር ምንድን ነው የሚለው? ህብረት ስራ ማህበራት የመስሪያና የመሸጫ ቦታ በሊዝ ያገኛሉ ይላል በግልጽ አዋጅ 985/2009 ላይ። ነገር ግን ያው አዋጭ አጠገብ ያለ የአዋጭ 20,000 አባላት አሉት። ምናልባት የ1,000 ካሬ ሜትር ቦታ ከጠየቀ 4-5 ዓመት አልፎታል ፕሮጀክቱ ከተነደፈ። ጥያቄው የ20,000 ሰዎች ነው፣ የአንድ ሰው አይደለም። ይሄ ለምንድን ነው ይሄ አቅርቦት ያልተፈጸመው ሲባል የአመለካከት ችግሩ የሚወልደው ችግር ነው። በተቃራኒው ደግሞ ይህንን ለማህበራቱ ወረድ ብለው ከሚጠይቁትም በላይ ደግሞ የሚፈቅዱ ደግሞ ወረዳዎች አሉ፣ ከተሞች አሉ፣ ዞኖች አሉ። አሁን ቶታሊ ይሄ ነገር እንደ መንግስት ነው ብለን እንዳንወስደው የግለሰብ አመራሮች ችግር ነው እየሆነ ያለው። ወረዳ ላይ ያለ፣ ከተማ ላይ ያለ፣ ክፍለ ከተማ ላይ ያለ፣ ከተማ ላይ ያለ፣ ዞን ላይ ያለ፣ ክልል ላይ ያለ አመራር ችግር ነው የሚሆነው። ስፔሲፊክ ነው የሚሆነው እንጂ በጅምላ አይደለም። ምክንያቱም ይሄን እየሰሩበት ያሉ አካባቢዎች ደግሞ ስላሉ፣ ከጠየቁትም በላይ ወረድ ብለው እየደገፉ ያሉ አካባቢዎች ስላሉ ለምሳሌ አማራ ክልል ፀሐይ ዩኒየን የሚባል ጎንደር ላይ ወስደን ማየት እንችላለን። ከጠየቀው በላይ ነው ቦታ ያገኘ ያለው። አሁን በድፍኑ በቃ የተከለከለ ነው ብለን እንዳንወስድ ይሄ የግለሰብ አመራሮች ችግር ነው። ይሄ ወደፊት ሊፈታ ይገባዋል። በአቅርቦት ረገድ ያለው ሌላው ማህበራቱ ተልኳቸው እንዳይወጡ ከሚያንቃቸው አንዱ ፋይናንስ ነው። የፋይናንስ አቅርቦቱ በጣም ደካማ ነው። ደካማ ብቻ አይደለም፣ የህግና የአሰራር ማዕቀፍ መታየት ያለበት የፖሊሲ ክፍተትም ያለው ይመስለኛል። ለምንድን ነው እነኚህ ማህበራት የማን ናቸው ከተባለ የዝቅተኛና መካከለኛ ገቢ ያለው ህብረተሰብ ክፍል ናቸው። እነኚህ ማህበራት የማን ናቸው ከተባለ የአርሶ አደሩ ናቸው፣ የአርብቶ አደሩ ናቸው። በከተማ ደግሞ ሲመጣ ዝቅተኛና መካከለኛ ገቢ ነው ያለው ህብረተሰብ ክፍል ናቸው ባለቤታቸው። ሶ እነኚህ ተቋማት በፋይናንስ ሊደግፍ የሚችል ዴዲኬትድ የሆነ ልክ ሌሎቹ የአፍሪካ ሀገሮች፣ ሌሎቹ የኤዥያ ሀገሮች፣ ያደጉ ሀገሮች የፋይናንስ ተቋም ራሱን ችሎ ይህን ድጋፍ የሚያደርግ የፋይናንስ ተቋም የለም። ያም ባለመኖሩ ምክንያት በግብይት ስርዓት ውስጥ ችግር ገጥማቸዋል። ምክንያቱም ፋይናንስ ማለት የኢኮኖሚው ሳምባ ነው፣ ማነው ኦክሲጅን ነው ለኢኮኖሚው፣ እንደ ኦክሲጅን ነው የሚያገለግለው፣ ዋነኛ ጉዳይ ነው፣ አንቀሳቃሽ ነው። ስለዚህ ፋይናንስ ለኢንቨስትመንት፣ ፋይናንስ ለአግሮ ፕሮሰሲንግ፣ ፋይናንስ ለመካናይዜሽን፣ ፋይናንስ ለሌሎች የስራ ማስፋፊያ አስፈላጊ ነው።
ፋይናንስ ለዌርሃውስ ለመጋዘን ያስፈልጋቸዋል። ይሄንን የሚያቀርባ ካል የለም። ያን በመሆኑ ምክንያት ያው ታንቀው ነው ያሉት። የሚፈልጉትን ያህል ልስራ ቢሉም የራሳቸው ችግሮች ቢኖሩም እነሱ ጋር ያለውን ችግር ለብቻው እናያለን፣ ነጥለን እናያለን። ይሄ ከሌለ ከመንግስት ጋር ተያይዞ ያለው ችግር ነው ማነሳው እንጂ ማህበራቱም ጋር ራሳቸው ጋር ያለው ችግር አለ በስፋት ሊሰራበት የሚገባና ስለዚህ እዚህ አካባቢ ያለ ችግር አለ። ሌላው ቁልፍ ማነቆ የህብረተሰብ ልማት ጉዳይ የግብርና ልማት ጉዳይ ነው። እንደ ሌሎች የልማት አጀንዳዎች በየደረጃ ያለው አመራር የልማት አጀንዳ አርጎ እየተከታተለ እየገመገመ ትኩረት ሰጥቶ እየገመገመ እየተመራ አይደለም። ይሄም ከክልል ክልል፣ ከዞን ዞን፣ ከወረዳ ወረዳ፣ ከከተማ ከተማ ሚለያይበት ሁኔታ አለ። ማለት የትምህርት የጤና ልማት ስራ ኮንቲኒውስሊ ይገመገማል። አንድ መሪ ከያዘ የጤና ልማት ስራ እንደ አጀንዳ፣ የትምህርት ልማት ስራ ዋና አጀንዳ፣ የውሃ ልማት ስራ እንደ አጀንዳ ተደርጎ፣ የግብርና ልማት ስራ አጀንዳ ተደርጎ ይገመገማል፣ ይመራል። ውጤትም ይመጣል፣ ውጤትም እየመጣ ነው። የህብረተሰብ ልማትን ጉዳይ አጀንዳ ነው የአመራር አጀንዳ ነው ብለህ ስታይ በእኔ ግምገማ ገና ብዙ ይቀረዋል። ምናልባት የአጀንዳዎች ማጠቃለያ የህብረተሰብ ጉዳይም እኮ ነበረ ተብሎ ዝም ብሎ ካልሆነ በስተቀር እኔ እነኚህ ችግሮች የሚወልዱ ችግር ህብረተሰብ አባላቱ በተፈለገው ልክ ማደግ ባለባቸው ልክ እያደጉ አይደለም። ማምጣት ያለባቸውን ለውጥና ውጤት እያመጡ አይደለም። ቶታሊ የሰሯቸው ስራዎች ዜሮ የሚባዙ አይደሉም። በጣም ብዙ ውጤቶች አሉ። እነኚህ ውጤቶች ግን የአባሎቻቸውን ፍላጎት፣ የህብረተሰቡንም ፍላጎት፣ የመንግስትንም ከህብረተሰብ ሴክተሩ የሚጠብቀውን ውጤት አምጥተዋል ብሎ ለመውሰድ የሚያስችል አይደለም የሚል ግምገማ ነው ያለን እኛ። እሺ፣ አመሰግናለሁ። ተመልካቾቻችን፣ ውይይታችን እንደቀጠለ ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ይህ ሰፊው ምህዳር ነው።